ከዛ ራሴ መጋገር አለብኝ ዛሬ በቃ ታሪክ መስራት አለብኝ በጣም ነው የምወደው የቤት ስራ ብዬ በእኔ ታሪክ ሰርታለ እንጨት አቃጣጥዬ እንትኑ ምጣዱን እንትን አልኩት አረሰንኩት እና ምጣዱ እንትን ረዘመብኝ እኔ አጠርኩ ከዛ የሆነ በእንጨት የሚሰራ አለ በአማርኛ ስሙ እንጃ አረሳሁት በትግርኛ ድኳ ይባላል በእንጨት የተሰራ ነው ከፍ ለማለት ብዬ እዛ ደይቤ ነው የጋገርኩት ክዳኑ ራሱ በእንትን የተሰራ በጭቃና አፈር ነው የተሰራ ይከብዳል በቃ ይከብዳል ቀጥዬ የተንቀጠቀጥኩ ነው ያስቀመጥኩት እና እንጀራው ጋገርኩት በቃ ይሄን ያህላል በቃ ወፍራም ነው እንጀራው ወደ ማታ አካባቢ ነው ጋግሬ ጨርሼ እንትን እሳት ደግሞ አውጥቼ እተን ደግሞ አለ ወጥ መስሪያ ደግሞ ወጥ ሰራ ደግሞ አውጥቼ እሳቱ በጣም ደስ ይላል እና ብርድ ስለሆነ ውጭ ዝናብ ደግሞ ይዘንባል ብርደው ነው የሚመጡ እሳቱ ራሱ ይሞቁበታል ብዬ ያወጣሁት ወደ እንትኑ ወደ እተኑ አውጥቼው አንደጃ ወጥ ሽሮ ሰራሁ እንትንም ቃሪያ ድል የቃሪያ ድልህን ሰራለች እናቴና እንትን እንዘራለን ትንሽ ጀርደን ነገር ዳገት ከእህል አጠገብ ትንሽ ቦታ የቅመሞች እንዘራለን የበሶብላ ድንብላል ቀይ ሽንኩርት ነጭ ሽንኩርት ምናምን እንዘራለን ከዛ ቃሪያ እንዘራለን ጫፍጫፉ በእህሉ በዳገቱ ትንሽ ቦታ ለቅመማ ቅመም ይዘራል እና ከሱ ምን አደረኩ ከሱም ቀንጥቤ ቃሪያም በሶብላውም ቪዲዮ እንዲያውም ሰርቻለሁ እዚህ ሀገርም ቃሪያ ምናምን አድርጌ ደሱ እሰራለሁ ድልህ የቃሪያ ድልህ እሰራለሁ እዚህ ሀገርም ደስ ይለኛል እናቴ ለማስተዋወት እና ቃሪያ በሶብላ የሽንኩርት ቅጠል ሁሉ ቀንጥቤ ትንሽ ያለች እንደዚህ የሚደቆሰው ቃሪያው እሱም ደቆሸ እንትን ሞላሁት ሳየው እንትን ጎድሎ ነበር ይሄን የቃሪያ ድልህ የሚቀመጥበት አለ እኛ ቤት እንትን የተሰራ ማለት ነው በጭቃ የተሰራ ሆኖ ትንሽ ድስት አለች ትንሽ በጭቃ የተሰራ ድስት አለች ጻሕሊ ይባላል በትግርኛ እንደ ጻሕሊ ሆኖ በቃ ትንሽ የበርበሬ ይቀመጣል ብቻው የድልህም እንደሱ የዋዝ የሚቀመጣልና ግድግዳ ላይ እንደዚህ ነው ተቀምጦ ያለ ስከፍተው ጎድሎ ነበር እሱ ሞላሁት እንደዚህ ፈልጭ ደቆስ አድርጌ እንደዚህ አድርጌ ቦታውም እሱ ሞላሁ ለመጀመሪያ ጊዜ እሱ ሞልቼ ሽሮም ሰራሁ እሱ ቀን ያረኩት ይሄ የቃሪያ ድልህ ቀን የሰራሁት ወደ ማታው ደግሞ እንጀራው ጨርሼ ወፍራም ነው ሽሮውም እሳቱን አውጥቼ እየሰራሁ በቃ እንደዚህ ጭልምልም ሲል እያጉረመረም ሞጡ አሁን ማን ሊጋግረው ነው ይሄ ብርድ ምናምን እያለች እናቴ እያሉ ሲሞጡ ቤት ሞቅ ሙራል በቃ ቤቱ ዋ ነደሽ ነው ወይኔ ተቃጥለች ነው ምናምን በቃ ሁሉ ሰውነት በቃ መፈተሽ እናቴ ወይኔ ተቃጠለች ምን ሆነች ኧረ ምንም አልሆንኩም ጋግሬ ነው እንጂ ተጋገርሽው እንጂ ሳየው ኮፍ ብሏል በቃ ጋግርኩት አልኳት ስታየው ደግሞ ነገርኳት ደግሞ ቃሪያ ድልህም ሰርቻለሁ ጨምሬበታለሁ ትንሽ ነበረው እንትንና ጎድሎ ነበር የቃሪያ ድልህም እናስቀምጥበት ትኩስ እንጀራ ይበላበታል የቤተ ክርስቲያንም መክፈልት ሲወስዱ እንደዚህ እንጀራው ላይ ቀብተው ይወስዳሉ በጣም ነው የሚጣፍጠው የቃሪያ ድልህ ቃሪያ በሶብላ ሽንኩርት ምናምን ተገብቶበት በጣም ይጣፍጣል እና እሱም ነገርኳት ገርሟት ይህስ እንዴት አድርገሽ ፈጨሽ በቃ አንቺን እንደምታደርጊው ያደረግኩት አልኳት እንጀራው ሲያዩት በጣም ወፍራም ነው ወይኔ እህቶቼ ተሳደቡ ምን ይመስላል እንዴ ምንድነው ይሄ አነባብሮ ነው ወይ ምንድነው እንደዚህ ውፍረት የሰራችው አለኝ ከዛ ትልቁ ወንድሜ ግን በጣም ሞራል ይሰጠኛል በጣም ማከብረው በዚህ አጋጣሚ በቃ ሁሉ ነገር እንዳቅ ራስ መተማመን እንዲኖረኝ ሁሉ ማድረግ እንደምችል የሚደግፈኝ የነበረ የቤታችን የበኩር ሁለተኛው መምህር ቴድሮስ ይባላል እጅግ በጣም ነው ማመሰግነው በዚህ አጋጣሚ ቴዲ እሱ ሞራል ይሰጣኛል በቃ ጎዝ ነው ቆንጆ አድርገሽ ነው የሰራሽ እንዲያው ያጠግበናል ወፍራም ስለሆነ ትንሽ በልተን ነው የምንጠግበው አለኝ
እንደዚህ አትበሉ አትቻል አለ እና እራታቸው በልተው እሳቱን ሙቀው ተማምቀው ተኙ። ለመጀመሪያ ጊዜ በስድስት ዓመቴ እንጀራ የገገርኩበት ቀን አለ እና ከቤት እያየሁ ነው የምሰራ። ብዙም ባለሙያ በቃ እናት የምታደርገው ሁሉ አደርጋለሁ። ጠላ ድል ምናምን ሁሉ ነገር አሁን ካሰው ዩቱብ ያለ ዩቱብ ዋይቶ ይሰራል። እኔ ግን በቃ ጠጅም ጠላ እንጀራ ሁሉ ነገር እናት የምታደርገው ነው የማደርገው። እስካሁን ምን ይጨመርበታል ስንት ነው እቅኑ ምናምን አዘገጃጀቱ ህልበት አዘገጃጀት ምን ነገር ከእናቴ ነው የተማርኩ እላለው። ውድና የተከበራችሁ ጥያቄን ጨርሻለሁ። ውድና የተከበራችሁ የአስቴር ቱብ ቤተሰቦች ለሰማችሁኝ እጅግ በጣም ነው የማመሰግነው። በዚህ አጋጣሚ ርግበ ቱብ ያሬድ ካህን ጥዑመ ልሳነ ርግበ ቱብ እባላለሁ። ቤተሰብ አድርጉኝ። ያልመለስኩት ጥያቄ ካለ ደግሞ እንዲመ ኦፍኮርስ እየሰራሁበት አይደለም፣ ሚረባም እየሰራው አይደለም፣ ግን ይጠራቀማል። እስካሁን ትንሽ አጠራቅማል፣ አውጥቼ ልከዋለሁ። አሁን ማለት ነው ዩቱቡ ለመልካም ከሰራንበት ለመልካም ካዋል ነው ይሰራል። ቀስ ብሎ ደግሞ ያድጋል ብዬ ነው የማስበው። ለመጥፎ ከተነሳን በለው፣ ጉደለው፣ ቁረጠው የምንል ከሆነ ግን በጣም መጥፎ ነው። እግዚአብሔር የማይወደው ለእኛም ኃጢአት ነው፣ ሰውም እንጎዳለን ማለት ነው። እና ከዩቱብ የተማርኩት መልካም ስራ ከሰሩበት ይሰራል። አሁን አንድ አገር ቤት አንድ ልጅ ሄዶ ለምሳሌ ነብረኪስ ሀበሻዊ መምህር ሙሉ አሉ አገር ቤት ሆነው እንደዚህ የተቸገረ ሰው ይቀርጽና ሰው ደግሞ የዋህ ነው ደግ ነው ይልካል፣ ይረዳል። በእነሱ ሰበብ ተረዳ ማለት ነው። ስለዚህ ማህበራዊ ሙዲያ ስላያቸው ዩቱብ ስላያቸው ማለት ነው። እና ለመልካም ከተጠቀምንበት በጣም ጥሩ ነው። መጥፎ ጎኑ ጥቀሽልኝ የሚለው ደግሞ በቃ በማህበራዊ ሚዲያ እዚህ ቁጭ ብለው ተመችቷቸው እየኖረ ልጆቻቸው አቅፈው በለው፣ ቁረጠው፣ ግደለው፣ ይሄን ዘር አጥፋው፣ ውቃዩ ደስ አላለኝም እና ይሄን ዘር ሂደህ አጥፋልኝ፣ ታጠቅ፣ ተነስ የሚሉ እቤታችሁ ቁጭ ብሎ ያለ ሰው ሰላማዊ ሰው የሚገሉ እዚሁ ነው የሚያስጨርሱ። ከሁለቱም የሚያገዳዱል ማለት ነው። አንድም ሊገድል ይሄዳል፣ አንድም ዛ ዝም ብሎ አይጠብቀውም። በቃ እንደዚህ የሚያደርግ ጎን ደግሞ አልደግፈውም፣ ያስጠላኛል ማለት ነው። ማንም ሰው የሰው ህይወት በሰው ሲያልፍ በጣም ነው የሚያመው እና ለሰው ደስታ እንጂ ለሰው መገዳደል ምክንያት አንሆነ እላለሁ በዚህ አጋጣሚ። የመጨረሻው ጥያቄ እርግበዋ በጣም ባለሙያ ነሽ፣ ከቤት ማዘርሽ አስተምረሽ ነው ወይ በራስሽ ጊዜ ባለሙያ ሆነሽ ነው ይላል። እንግዲህ እኔ ባለሙያ ሆኜ ነው ብለሽ ነው? እንደ እናቶች እንኳ ባልመጣ ግን ያው ስደት ያለን ሁላችን ራሳችን ችለን ነው የምንሰራና ሁሉም ሰው በተለይ ደግሞ ሴቶች መስራት እንወዳለን። በትንሽ እድሜያችን ጀምረን ይሄን እንሰራለሁ፣ ይሄ መስራት እፈልጋለሁ፣ ይሄን እንሰራለሁ፣ በቃ እናት ለመሆን ነው የምናስበው ሴቶች። እና እናት የምትሰራው ከቤታቸውን ደግሞ ከሴቶች እኔ ነኝ ታናሽ እና ያቀብጦኝ ነበረ ቤት ብዙ ስም የሚያወጡልኛል፣ ያቆላምጡኛል፣ ብዙ ስም ነበረኝ። ሁሉም ወንድሞቼ የራሳቸው የራሳቸው አባቴም እናቴም የራሳቸው ስም ነው ያወጡልኝ የነበረና አያሰረኝም። ግን አለቅሳለሁ፣ ልሰራ ነው ብዬ በቃ አለቅሳለሁ። ታላቅ ወንድሜ ደግፈኝ ነበር፣ ትስራ ተዋት። ትንሽ እድሜ በስድስት ዓመት የጀመረ ነው በቃ እንትን ያልኩ፣ ልሰራ ነው፣ ወጥ ልሰራ ነው፣ እንጀራ ልጋግር ነው። የውጭ ስራ አልወድም፣ አልወሻቸውም። የአረም የገጠር ምናምን አለ አይደል? አልችልም። በቃ እሄዳለሁ ካልኩም አረም አለው ወይ ደግሞ እንትን አደርጋል ካልኩ ይበርደኛል። በቃ አዝለውኝ ነው የሚወጡት። ታመማለሁ፣ ዝናብ ከጣለ ከዘነበ ምናምን አልችልም። የቤት ግን በጣም ነው የምወደው የነበረ፣ እንጀራ መጋገር፣ ቤት ማጽዳት፣ ውሃ መቅዳት፣ እንጨት መልቀም፣ ቡና መፍላት፣ ቡና እና በርበሬ ድልህ ምናምን መስራት። በቃ አለቅሰው ስሪ ነው የምባለው፣ ይፈቅድልኛል። በቃ ሳለቅስባቸው በቃ ስሪ ይሄድኝና በዛ ነው። በትንሽ እድሜ ነው የጀመርኩ ከቤት እያየሁ ማለት ነው። ለመጀመሪያ ጊዜ የማረሰው
ቢያንስ የስድስት ምናምን ዓመት ነው የምሆነው። አረሳም ልጅ የልጅነቴ ሁሉ ነገር ይነግሩኛል እነሱም ታላልቆቼ። እና አብዛኛው ቤት ነበር ሙለው፣ እኔ ቤት ጠባቂ ነኝ፣ ከቤት አልወጣም። እና እናቴ ብሆውን አቅጥናው ሄደች ማታ ልትጋግረው ወደ እንትን ወደ አረም ቦታ ነው የሄዱ። ጤፍ የሚዘራበት እንትን ራቅ ይላል ከቤታችን፣ ጤፍ የሚያበቅለው ቦታ ማለት ነው። ከቤታችን ራቅ ብሎ ነው ወጣ ብሎ ነው እንትን የሚሉ የ20 ደቂቃ 30 ደቂቃ ይሆናል መንገዱ። እዛ ሄደው ነው አርመው አርሰው ምናምን የሚመጡ እና ሂደው ማታ ልትጋግረው መሰለኝ አቅጥናው ሄደች፣ ኩፍ እንዲልላት ማለት ነው። ብርድ የሌለ ሀገራችን በጣም ይበራል ደሞ ብርድ ክረምት። እና እንደሱ አድርጋ ስትሄድ በቃ ዛሬማ ራሴ መጋገር አለብኝ አልኩ። እሺ፣ እዚህ ጋር ደግሞ በህይወት ዘመንሽ በጣም ትምህርት ወስጄባቸዋለሁ የምትያቸው ቀን ታስታውሻለሽ? በህይወት ዘመኔ በጣም ትምህርት ወስጄባቸዋለሁ የምላቸው ነገሮች በጣም ሰው አምናለሁ። ሰው ቶሎ አልቀርብም፣ ግን ከቀረብኩ በቃ መለያየት በጣም ይከብደኛል። በጣም ነው የምከብደኝ መለያየት። ሰው ቀርቦ መለያየት ለእኔ በቃ በጥይት አድርጋችሁ እንደገደላችሁ ነው። እና ሰው አምናለሁ። እንደሱ አድርጌ ሰው እያመንኩት ግን ሲበድለኝ ብዙ አብዛኛው እንደዚህ ሲበድለኝ በጣም ያመኛል ማለት ነው። እንደዚህ ያጋጥመኛል። ሰው አምናለሁ። ሰው ግን እንዳመንኩት አይ ሆኖ አይደለም የማገኘው ከጊዜ በኋላ። እና ትምህርት ወስጄባቸዋለሁ የምላቸው ሰው ማመኔ ማመን እንደሌለብኝ ሰው ማመን እንደሌለብኝ ነው ማስበው ማለት ነው። እና ስታስቡ ደግሞ ትምህርት ወስጄባቸዋለሁ የምለው ማንም ሰው የሆነ ነገር አደርገዋለሁ ካለ እንደሚያደርገው አላማ በቃ ይሄ ነገር እችለዋለሁ አደርጋለሁ ብሎ ሰው ካሰበ እንደሚያደርገውም ትምህርት ወስጄባቸዋለሁ። አብዛኛው እንደሱ ነው የማደርገው እኔ ማለት ነው። ይሄን ነገር አደርገዋለሁ ካልኩ በቃ ካሰብኩት አደርገዋለሁ። እዚህ ይሄን ነው ትምህርት የወሰድኩት፣ ሰው አለማመን እና በአላማ ደግሞ መጓዝ ትምህርት የወሰድኩባቸው ብዬ ማሰብ። በተሳሳትኩ ይቅርታ። እሺ፣ እዚህ ጋር ደግሞ ርግበዋ በጣም ቆንጆ ነች። በማን ወጥተሽ ነው እንደዚህ ቆንጆ ያደረገሽ? ኧረ ተይ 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 እንጂ እህቴ። አሁን ቆንጆ ልባል ነው እኔ? ይሄ እንኳን ለሳቅ ነው ያመጣችው ጥያቄ እንጂ ቆንጆ እንኳ አይደለሁም። በማን ወጥተሽ ነው የሚለው እናቴ ቆንጆ ናት፣ ግን በእናቴ አልወጣሁም። እናቴ በጣም ነው የምታምረው፣ በጣም ቆንጆ ናት። ቆንጆች ከሚባሉላት አንዷ ናት፣ ግን እኔ በእናቴ አልወጣሁም። እኔ በአባቴ ነው የወጣሁ። በቃ አባቴ ነው የምመስለው፣ ግን እናቴ ብመስል በጣም ደስ ይለኝ ነበር፣ ቆንጆ ለመሆን ማለት ነው። አስቲ ተመልሷል ብዬ ተስፋ አደርጋለሁ። 15ኛ ጥያቄ፣ እርግበዋ የቤት እመቤት ናት ወይ ተማሪ ናት ወይ ሰራተኛ ናት? እርግበ ሁሉ ናት፣ ሁሉ ናት። የቤቴም እሰራለሁ እንደ እናት ሁሉ ነገር። ትዳር አለኝ፣ ልጆች አለኝ፣ የቤት ስራ አለ፣ ሁሉም ነገር አደርጋለሁ። ተማሪም ነኝ፣ እማራለሁ። ሰራተኛ ናት የሚለው ሰራተኛ ለመሆን ስልጠና እየወሰድኩ ነው። ነርሲንግ እየተማርክ ነው። ከሶስት ዓመት በኋላ ስራ ጀምራለሁ ማለት ነው።
ተማሪና የቤት እመቤት ነኝ በአሁኑ ሰዓት ያለሁት። 16ኛ ጥያቄ፣ ዩቱብ ለመክፈት ምን አነሳሳሽ እና ከሚዲያስ ምን ተማርሽ? መጥፎ ጥሩ ጎኑ ጥቀሽልኝ ይላል። ዩቱብ ለመክፈት ያሰብኩት ለመልካም ስራ ለበጎ አድራጎት ነው የከፈትኩት። ያው ዩቱብ በትርፍ ጊዜ ቪዲዮ የሆነ ነገር ከሰራሁና አንድ ሳንቲም ትሁን የተጠራቀመው ኃጢአትና ሳንቲም ይጠራቀማል ይባላል። ያገኘሁት ሳንቲም ለእናቶች፣ ለተጎዱ እናቶች፣ ለህፃናቶች ለመዋል ነው የከፈትኩት። ይህን ነገር የከፈትኩት አሁን ማህበራዊ ሚዲያ መጣ እንጂ ድሮ በልጅነቴ እያየሁት ያደግኩ ነገር አለ። እንዳልኳችሁ ካህናት ሰፈር ነው ያደግኩና እንደ ካህናት ነው የምንባለው። ቤተሰቦቼም ካህናት ናቸው። ሁላችን ዘራችን እንደ ካህናት ነው የምንባለው ማለት ነው። እና አያቴ አባ ወሉ ይባል ነበር። ቄስ ነው፣ ባለጸጋ ነው። እና የኔ ብጠዎች ሰብስቦ የአመት በዓል ሲሆን በጋርዶ አብልቶ ያጠጣ ነበር። ቅድሚያ ለየኔ ቢጤዎች ያበላል፣ ከዛ በኋላ ለራሱ ነው የሚያርደው። እና ደግሞ ቤቱ ሰፊ ነው፣ የገጠር ቤት ነው። ቆርቆሮ እንትን አለ፣ እዛ ጋ ነው የሚሰፍሩት። ሌላ ቦታ ውለው እዛ ያድራሉ የኔ ቢጤዎች። እና አመት በዓል እሱ ደግሞ እነሱን ያበላል ያጠጣል። እዛ ይሄን እያየሁ ነው ያደኩና እንደሱ ለመስራት አስባለሁ፣ ሁሌ ነው የማስበው። አሁን ደግሞ ሳይኮሎጂ መጣና ማህበራዊ ሚዲያ መጣ፣ እሱ ልሰራበት ብዬ ነው የከፈትኩት ዩቱብ። በጣም ይቅርታ ልጆች እየረበሽን፣ በጣም እጅ በጣም ይቅርታ። ማየት ነው የነበርኩ ስምንተኛ ጥያቄ፣ ቀጣይ ትውልድ ምን ትመክሪያለሽ? ለቀጣይ ትውልድ ምን ትመክሪያለሽ ይላል። ቀጣይ ትውልድ ከምቀኝነት፣ ከዘረኝነት፣ ከክፋት ይሄን ህዝብ ካለጠፋሁ ቃቤም አያርፍም ማለት ሳይሆን ሁሉም ደራስ መውደድ፣ መከባበር፣ አብሮ ማደግ በቅንነት ሆኖና በሁሉም እድገት በሳይኮሎጂ በምርምር በጥናት የበለጸገ አገር እንዲኖረን ከክፋትና ከምቀኝነት ርቆ ትውልዱ በቃ በትምህርትና በብልጽግና በእድገት እንዲኖር ነው የምመኘው፣ እንዲሆን ማለት ነው። እግዚአብሔር በቃች ይበለን። ከመተላለቅ ከተረፍን በእድገት እንድናድግ ነው የምፈልገው። እሺ፣ ዘጠነኛ ጥያቄ፣ ለምሳሌ አሁን ያለሽው ጀርመን ነው። ጀርመን ለመኖር ነው ወይም ሀገር ገብተሽ ለመኖር ነው የምታስቢ ይላል። ያ አሁን ያለሁበት ያለሁት ሀገር ጀርመን ነው። ጀርመን ለመኖር የማስበው ልጆቼ መጥፎና ደጉ እስኪያውቁ ተምረው ጥሩ ደረጃ እስኪደርሱ ነው። እግዚአብሔር አምላክ እድሜ ከሰጠኝ ቆንጆ ቦታ ማስበው የምመኘው ቦታ ከደረሱልኝ ልጆቼ፣ እኔ ደግሞ ወደ አገሬ መግባት እንፈልገው። ከሱ በፊት ግን እነሱም ምርጫ እሰጣለሁ። በደንብ አስተምሬ የፈለጉትን ደረጃ ከደረሱልኝ ምርጫ እሰጣቸዋለሁ። አገራቸው ገብተው ነው የሚሰሩት በተማሩት ሙያና ስራ ወይስ ጀርመን ነው የሚቀሩ? በእነሱ ምርጫ ይሆናል ማለት ነው። እኔ ማስበው ግን
ከሆነልኝ ከሰሙኝ ግን አገር ቤት ገብተው በተማሩበት ሙያና ስራ ህዝባቸው እንዲያገለግሉልኝ እኔ ደግሞ ያን ያረጃለሁ ወደ ቤተ ክርስቲያን የቁርባኔና ስግዳኔ ዛፍ ሶምጽያን ሁሌ የማመሰግነው ቦታ እና ምመኛው ማለት ነው እንጂ እዚህ ላረጅ እዚህ ልሞት አልልም ማለት ነው። ግን እግዚአብሔር ነው ሁሉም ያደርገው መመኘት ነው አይደል? ምመኛው ግን ልጆቼ ቆንጆ ደረጃ አድርሼ እኔ ደግሞ ወደ ሀገሬ መግባት ነው የምፈልገው። እሺ አስረኛ ጥያቄ፣ ለምሳሌ ትግራይ ክልል ኔትወርክ ተዘግቶ ነበር፣ ቤተሰብ እስካሁን በስልክ አግኝተሽ ታውቂያለሽ ይላል። አዎ ትግራይ ክልል ስልክ ከተዘጋ ኢንተርኔት ስልክ ጉራራቸው ራሱ ከተዘጋ በሉ እንጂ ሁሉ እንዳይገባ ነው የተዘጋጋና በጣም ከባድ ነው ያለው። እስካሁን በስልክ ያገኘው አባቴ እና እናቴ ብቻ ነው። ቤተሰቦቼ ሁሉም አላገኘሁም። ወንድሞቼ፣ እህቶቼ፣ ቤተሰብ አላገኘሁም። አባቴን እናቴን ነው ያገኘሁ። እነሱ ሳገኛቸውም መጥፎ ደረጃ ላይ እንደሆኑ፣ ብዙ ሰው እንዳለቀ፣ ብዙ ሰው በቃ ሀዘን ላይ እንዳሉ ነው የነገሩኝ። ያው አለም እንደሚያውቀው ነው። ሌላ ይቅር ከብታቸው፣ ጥሪታቸው፣ ሁሉ ነገር እንደተወሰደባቸው ምንም የቀረ እንደሌለ በቃ ሰው እንጃ። በጣም በጣም ይከብዳል። ዝግ ነው ሁሉ ነገር ያለ። ቢቻል ኑሮ በያዙት መንግስት በያዘው አቋም ቢቻለው ኑሮ አየርም ይዘጋ ነበር። በሱ ሀሳብ ሁሉ ነገር ነው ይዘጋ። አየርም እግዚአብሔር የሰጠን ትንፋስ፣ ፀሐይ፣ አየር፣ ዓለም ሁሉ የፈጠረ እግዚአብሔር ቢቻለውም ይዘጋዋል። ሁሉም ሰው ለማያለቅ ማለት ነው። አላልቅ ብለዋል። ሰው ተጎድሎ ያልቅ ስላለው በረሃብ ጥም በሁሉ ነገር ነው የተዘጋጋ። እንግዲህ ያገኘው ደግሞ ወላጆቼ ብቻ ነው የቀሩትም። እግዚአብሔር ያቁረረው አቁራሪ ተማአት አቁረርልን ነው። እንግዲህ በህይወትሽ ዘመን በጣም የተደሰትሽው ሰራተኛ ጥያቄ አበዛባችሁ በጣም ሀገራችን። ኦኬ በሀገራችን ምን ቢጠፋ ትመርጫለሽ? ለምሳሌ ከኮሮና እና ከዘረኝነት ከድህነት ይላል። ኮሮና ወርደበት። ኮሮና እኮ ማስክ ካደረግሽ ካታጠባችሁ፣ ማስክ ካደረጋችሁ፣ እንክብካቤ ካደረጋችሁ አይመጣም። እኛ ጋር ያለ መጥፎ ዘረኝነት የአንድ ዘር ይጥፋልን ብሎ ድህነትም ይጠፋልን ጥሩ ነው፣ ግን ድህነት የምናመጣው ራሳችን ነው። እርስ በእርሳችን ከተፋጀን የምናወድመው ቤታችን ነው አይደል? ስንማታ ስንጨፋጨፍ ያለን ንብረት ሁሉ ነገር እናጣለን። እና እኛ እንደዚህ በዚህ ክፋታችን ድህነትና ሞትም ራስ ሲያንስን ነው በእውነት። በዛሬ ዓመት እያየሁት ያሉት በጣም የሚያስፈራ ጭካኔ። በቃ ለመሆኑ ሰው ነው? ሰው እንደኔ ነው እንደዚህ የሚያደርገኝ ብላችሁ የምታስቡ እኔ የደረሰና ሁሉም ቢጠፉ ደስ ይለኛል። ሁሉም ቢጠፉ ደስ ይለኛል። ግን ከሁሉም ለአንድ ዘር ለማጥፋት የሚነሱ ሰዎች ለአንድ ምንም ያላደረጋቸው ወንድማቸው የሚያጠፉ በዘረኝነት ተነስተው የሚያጠፉ ሰዎች ከሁሉም በላይ እንትን ይልኛል፣ ያናዱኛል እና ያሳዝነኛል። ራሱ ምን ሁሉ ቢጠፋልም ደስ ይላል። ይቅርታ